ኢትዮጵያዊነታችን እንዴት እናጽና ስንል መነሻ ማድርገው ቅድም ጋዜጠኛ አራያ ተስፋ ማርያም የተናገረውና እኔ ደግሞ ጥቅምት 14 እና ጥቅምት 15 በመከላከያችን ቀን በተለይ ጥቅምት 15 አከባበር ላይ ያረኩትን ንግግር ነው። ኢትዮጵያዊነታችንን ለማጽናት ከፈለግን በየዛው ጋር ሰራዊቱ ባለበት ቦታ የተናገርኩት ነገር ኢትዮጵያን ማጽናት ከፈለግን የንግግሬ መነሻ ማድርገው እንደ መከላከያ ሰራዊታችን እንሆን። መከላከያ ሰራዊታችን የየግሉ ሃይማኖት አለው፣ የየግሉ ብሔረሰብ አለው፣ የየግሉ የትመጣ አለው። በቆቦ ግንባር ፊት ለፊት ገብቼ ነበር ታስታውሳላችሁ። በአንድ ከተማ ውስጥ በአንድ ሰዓት ውስጥ ከወያኔ ጋር አብረን ነበርን። ዝናብ ብቻ ነው እንዳንገናኝ ያደረገው። በሁመራ ግንባር ገብቼ ነበር፣ በአፋር ግንባር ገብቼ ነበር። መከላከያ ሰራዊታችንን ስመለከት ቀድሞም ለመከላከያ ያለኝ ነገር የተለየ ቢሆንም አንድ ነገር ግን አየሁ። እኛ ቤት ውስጥ ተኝተን ቁጭ ብለን ሰው እናናክሳለን። መከላከያ ሰራዊታችን ግን ለአንድ እናት ሀገሩ ወደ 120 ሚሊዮን ሕዝብ የሚተኮሰውን ጥይት ተቀብሎ የሚያድርበትን ቦታ ብትመለከቱ ታዝናላችሁ። በተመሳሳይ ፌዴራል ፖሊስ ሰራዊታችን፣ በተመሳሳይ ሌሎች አደረጃጀቶች ህገ መንግስታዊ ናቸው አይደሉም? እዛ ውስጥ አልገባም። ግን እንደ መከላከያ እንሆን ምለው ምንድን ነው? ለመስዋዕትነት ለሞት ነው አብረው የጀገኑት። አንድ ላይ ሲወድቁ ብሔረሰባቸው አይታወቅም። ጥይቱ ብሔረሰባቸውን አይመርጥም። ሲመገቡ በብሔረሰብ አይደለም፣ ሲሄዱ በብሔረሰብ አይደለም። ከነፍስና ስጋቸው ጋር የተሸመነችው ኢትዮጵያዊነት ናት። ስለዚህ የመጀመሪያው ነገር ኢትዮጵያዊነትን እናጽና ስንል መከላከያችንን፣ ፌዴራል ፖሊሳችንን መስል። ሁለተኛ ኢትዮጵያዊነትን ለማጽናት ከፈለግን ይቅርታ አድርጉልኝና እግዚአብሔር ሲፈጥረን መልካችንንም የእጃችንንም አሻራ የአይናችንም አሻራ ለያይቶ ነውና ከመንጋ አስተሳሰብ ወጥተን ለየብቻችን ስለተፈጠርን እንደ ሰው እናስብ። ሀገር የሚያጠፋው ሀገር የሚያፈርሰው ምዕራባውያን የሚያበጁን በመንጋ እንድናስብ አድርገው ነው። ሰው ማሰብ ግን ያለበት ከቦክሱ ከሳጥን ውስጥ ወጥቶ ነው። ወንድማችን አራያ ተስፋ ማርያም የትግራይ ልጅ ነው። የሚያስበው በኢትዮጵያዊነት ነው። ስለዚህ በሄደበት ቦታ ሊሰራ እንደ ሙሉ ብርሃንም ማንሳት ይችላለሁ። ጀነራል ካሳይ ጨመዳ አራያ ናቸው። አንድ ከተማ ውስጥ ነው የተወለድነው። የጀግና አርሶ አደር ልጅ ናቸው። የከተማችን ሞዴል ፊታቸው ላይ ስለሆነ አይደለም ማንም ይመሰክራል። የጀነራል ካሳይን አባት ጋሽ ጨመዳን የሚያክል አርሶ አደር ቦረና ውስጥ ተፈጥሮ አያውቅም እስካሁን። ከፍተኛ ጨመዳ የሚለው ስም አማርኛ አይመስለኝም፣ የአማራ ስም አይመስለኝም። ውስጣቸው ደማቸው የምትፈልጉት ውስጥ ያለው ኢትዮጵያዊነት ነው። ስለዚህ ጀነራል ካሳይንም እንምሰል ነው የምለው። ሰዓት ስለሌለኝ ነው ዛሬ አነጋገሬን የቀየርኩት። መሐመድ አላሩሲን ተመልከቱት። ኦሮምኛ በደንብ ይናገራል፣ ይግባባ ላይቸዋለሁ ብዙ ኢንተርቪውን። አረብኛ ይችላል። በመላው ዓለም ላይ በብዙ የአረብ ቻነሎች የቀረበ ኢትዮጵያዊነትን ከልብ ውስጥ እያወጣ ባላደገበት ሀገር ደሙን ፈልጎ ኢትዮጵያዊና ነብር ዝንጉርጉርነቱን አይተውም እንደሚባለው ኢትዮጵያን እያከበረ ነውና እንደዚህ እንሁን። በቃ እዚህ ጋር ቅድም ስብስብ ብለው ሲናገሩ እምባዬ መጥቶ ነበረ። እኛ መገዳደል አለብን ወይ ለምዕራባውያን ፍላጎት? ይሄ ነው የማነሳው ነገር። ሌላው ስለ ሀገር ስናነሳ የሀገር መሰረታዊ አሃድ እንወቅ። የመጀመሪያው ነገር ህዝብ ነው። እባካችሁ ሁልጊዜ የምናገረው ነገር ነው። እስቲ እዚህ አዳራሽ ውስጥ ግቡና አንድ ሰው ፊት ለፊት ይምጣ። አሁን እዚህ ውስጥ ትግራይ አለ፣ እዚህ ውስጥ አማራ አለ፣ እዚህ ውስጥ ኦሮሞ አለ፣ እዚህ ውስጥ ጉራጌ አለ፣ እዚህ ውስጥ ከምባታ፣ ሀዲያ፣ ሁሉም ብሔረሰብ አለ። ሁልጊዜ የምለውን አሁንም ጠይቃለሁ በድፍረት። እስቲ እዚህ ጋር አንድ ሰው ይውጣና እዚህ ውስጥ ያሉትን ሰዎች አይቶ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ጉራጌ ነው፣ ይሄ ከምባታ ነው ይበለኝ። ለዘመናት ስለተገመድን ነው፣ ደማችን አንድ ስለሆነ ነው። ሁሉም ብሔረሰብ ውስጥ ቀይ ታገኛላችሁ። ሁሉም ብሔረሰብ ውስጥ የቀይ ዳማ ታገኛላችሁ፣ ጠይም ታገኛላችሁ፣ ጥቁር ታገኛላችሁ። አበባ መልክ ነው ያለን። ዚምባብዌ ቢመጣ እዚህ ውስጥ አውጠዋል። አረብ ቢመጣ እዚህ ውስጥ ያለምንም ችግር አውጠዋለሁ። ግብፃዊ ቢመጣ አውጠዋለሁ። ኢትዮጵያውያንን ግን መለያየት አይቻልም። ይሄ በድንገት የመጣ ሳይሆን የሶስት ሺህ ዓመት ታሪክ ከሚሉት ጋር በተአምር አልስማማም። እኔ ብቻ አይደለም ብዙ የታሪክ ምሁራን አይስማሙም። ያለን ታሪክ የሰው ልጅ ታሪክ ሲጀምር የኢትዮጵያ ታሪክ የዛሬ 6000 ዓመት ጀምሯል። ምድረ ቀደምት ነን እኮ እኛ። ላንድ ኦፍ ኦሪጂንስ ባለፈው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኖርዌይ ላይ ሽልማት ሲሰጣቸው ኖርዌዮች
ኢትዮጵያ የሰው ዘር ግንድ ናት፣ የሰው መገኛ ናት፣ እኛ ሁሉ የመጣ ነው ከዚህ ነው ብለው የኖቤል ሽልማት ተናጋሪ ሲናገሩ፣ ኢትዮጵያ ውስጥ ያለ ምሁር ግን እኔም ያለሁበት ታሪክ ራሴም ያለሁበት ቀንጨራ ነው፣ የመቶ ዓመት ታሪክ ነው ይላል። እንዴት ሰው ራሱ ያለበትን ታሪክ ያሳንሳል? ከስምንት ቢሊዮን የዓለም ሕዝብ ጋር የምንወዳደረው 120 በማይሞሉ ሰዎች ነው ግን ኢትዮጵያ የምትበጠበጠው። ስለዚህ እነዚህን 120 ሰዎች አንሰማችሁም፣ እኛ አንለያይም። ይህንን ማለት ያለብን ኢትዮጵያዊነትን ለማጽናት አንድ ደቂቃ ብቻ ነው የቀረኝ፣ ብዙ ነበር ያዝኩት። ኢትዮጵያዊነትን ለማጽናት እንዲህ እናድርግ። የሰለጠኑ ባህላዊ የችግር መፍቻ ዘዴዎች አሉ። ልብ ለልብ እንገናኝ፣ እንከባበር። የኦሮሞ ገዳ ስርዓት ከአቴንሱ ዲሞክራሲያዊ ስርዓት በሁሉም መንገድ ይበልጣል። መጽሐፌ ላይ ጽፌያለሁ። የኦሮሞ ገዳ ስርዓት ትልቅነት ሲነሳ የሚያንዘረዝረው ካለ በሽተኛ ነው። የኢትዮጵያ ገዳ ስርዓት እኮ ነው የኦሮሞ የገዳ ስርዓት፣ ሌላ እኮ አይደለም። የአቴንስን ስርዓት ግሪኮች በሙሉ ተቀብለውታል፣ ግን ከአቴንስ ጋር ይዋጉ ነበር። ስፓርታ ግሪኮች ይዋጉ ነበር። ስፓርታ የሚባለው ሀገር ሜሎቱስ ይዋጋ ነበር፣ ሳሞስ ይዋጋ ነበር፣ አራጎን ይዋጋ ነበር። ግሪስ ሆነው ግሪክ የሚባል ሀገር አላውቅም። ግሪክ ቋንቋ አውቃለሁ፣ ግሪክ ህዝብ አውቃለሁ። ሀገሪቷ ግን ግሪስ ናት። ግሪስ ስትዋሃድ ግን አንድ ስትሆን ግን የአቴንስን ዲሞክራሲ አመጡና የራሳቸው አድርጉ። አሁን እኮ እኛ የሚያሳዝነኝ ጨጨብሳ ብቻ ብንበላ፣ ጥህሎ ብቻ ብንበላ፣ ገንፎ ብቻ ብንበላ፣ ክትፎ ብቻ ብንበላ ሁልጊዜ ይሰለቻል። እንዴት ነው ታሪካችንን በጣጥሰን በሰፈር እንትን የምንለው? አንድ ታሪክ አለኝ። በአክሱም ሐውልት እኮራለሁ፣ ዓለም ላይ ብሄድ። በላሊበላ ፍልፍል አብያተ ክርስቲያናት እኮራለሁ። በጎንደር ቤተ መንግስት እኮራለሁ። በጥያ አትክል ድንጋዮች እኮራለሁ። በመላው ኢትዮጵያዊ እኮራለሁ። ደማችንን ፈልጎ የንግግሬ ማሳረጊያ ማድረገው ይሄን ነው። ምን አለበት ሰዓት ኖሮ ሰፊ ሰዓት በተናገርኩ። ተመልከቱ፣ ሙያሌ ጫፍ ላይ ብትሄዱ የትግራይ ደም ፈሷል ለኢትዮጵያ አንድነት። አክሱም ብትሄዱ የቦረና ደም ፈሷል ለኢትዮጵያ አንድነት። ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ብትሄዱ ደማችን አንድ ላይ ተዋህዶ ጅረት ሰርቶ ተቀምጧል። ነገር ግን ለጥቂት ቅጥረኞች ሲባል፣ ለጥቂት ለሆዳቸው ለሚኖሩ ሰዎች ሲባል፣ ለጥቂት ምዕራባውያን ተላላኪዎች ሲባል ከጀመርን ከ1960ዎቹ ጀምሮ ምንድን ያተረፍነው ብንል ሞት ብቻ። አባቶቻችን እኮ ተመካክረው ልጅህን ለልጄ ተባብለው ከልጅ በላይ ምን አለ። ነገስታቶች ደም ውስጥ ብትፈልጉ አጼ ዘርዓ ያዕቆብ ከ1434 እስከ 68 ሚስታቸው የሀዲያው ገራድ የሀዲያው መሪ ልጅ ናት። እንዲህ ተገምደን የኖር ነው። እባካችሁ ከአብርሃም ሊንከን የሚበልጡትን ተቀየሙኝ፣ ከአብርሃም ሊንከን የሚበልጡትን መሪን አጼ ምኒልክን በዚህ በጣም በሚገርም ንግግር ጨርስ። እልህ ተያይዘን እናገራለሁ እንጂ በአጼ ዮሐንስ ንግግር ነው የሚጨርሰው። እልህ ስለተያያዝን አንድ ጊዜ አብርሃ ደስታ የሚባል አሁን ውጭ የወጣ ሰው አለ። ምን አለኝ? አንተ አንድም ቀን ወያኔ ብዙ ጥሩ ስራ ሰርቶ ተናግረህ አታውቅም አለኝ። አንተስ ምኒልክ አንድ ጥሩ ስራቸውን ተናግረህ ታውቃለህ? ሳትናገር አልናገርም። የንግግሬ መጨረሻ የአጼ ዮሐንስ ንግግር ነው። ጠላት ኢትዮጵያን በወረረ ጊዜ እንዲህ አሉ፣ የኢትዮጵያ ልጆ ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገር አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅ ናት፣ አራተኛ መቃብር ናት፣ አምስተኛም ዘውድ ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነት፣ የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ ያሉና በሁለት ሳምንት 80,000 ህዝብ አንቀሳቅሰው ግብፅን የምታክል ሀገር አንድ ሰዓት ባልሞላ በዓለም አጭሩ ጦርነት ጉንዲት ላይ በሶስት ቀን ጦርነት ጉራ ላይ ድል አደረጉ። አባቶቻችን እንደዚህ ነበሩ። እኛ ግን ኮሽ ሲል እማምዬ ድረሽ ማለት ጀምረናል።